ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ዛሬ ይህንን ቻሌንጅ ከጀመርን 22ኛ ቀናችን ሆኗል። በትምህርት ረገድ ዛሬ የመጨረሻ ቀናችን ነው። የሚቀጥሉትን 8 ቀናቶች ደግሞ የምናሳልፈው የአካል እንቅስቃሴን በማድረግ ነው። የተለያዩ የአካል እንቅስቃሴዎችን እናደርጋለን። ለስኳር ህመም የሚረዱ ስኳራችን ከፍ ሲል ቶሎ ዝቅ የሚያደርጉልን፣ በስኳር በሽታ ምክንያት የሚደርሱ የጡንቻ መዛሎች፣ የእግር የእጅ ነምነስ ቲንግሊንግ እንዳይመጣብን የሚያደርጉ፣ ክብደታችን ተስተካክሎ እንዲቀጥል የሚያደርጉ የተለያዩ የስፖርት አይነቶችን አብረን እንሰራለን። ስለዚህ ለዛሬ በትምህርት ደረጃ ያለው ይሄ ነው። ግን የሚቀጥሉትንም 8 ቀናቶች አብራችሁን እንደምትሆኑ ተስፋ አደርጋለሁ። እስከ ዛሬ ደግሞ ድረስ ብዙ እንደተማራችሁ፣ ብዙ እንደተጠቀማችሁ ተስፋ አደርጋለሁ። ምክንያቱም ይሄ ያጋራኋችሁ የህይወት ልምዴን እንዲሁም ደግሞ በስራ ላይ ካየኋቸው ፕራክቲስ ካረኳቸው ብዙ ሰዎችን ከረዳሁባቸው ለእናንተ ይጠቅማሉ ያልኳቸውን መርጬ ላለፉት እንግዲህ 21 ቀን ብዙ ኢንፎርሜሽኖችን አጋርቻለሁ ብዬ አስባለሁኝ። ብዙዎቻችሁም እንደተጠቀማችሁበት አምናለሁኝ። አሁንም ደግሞ ይህን እነዚህን ነገሮች ደግማችሁ ብትመለከቷቸው ጥሩ ትምህርት፣ ጥሩ እውቀት ስለሚሆኑ ለምታውቋቸው ሁሉ ደግሞ በማጋራት ብዙዎች እንዲጠቀሙበት እንድታደርጉ አደራ እላለሁ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። አዲስ የሆናችሁ ደግሞ ቻናሉን ሰብስክራይብ በማድረግ በሚቀጥሉት የሚወጡ ትምህርቶች እንዳያመልጦት ይሁኑ ላለሁኝ። ለዛሬ ወደ ተዘጋጀንበት ወደ ስኳር በሽታ ነፃ የሆኑ ምግቦች ወደሚለው ርዕስ እንሄዳለን። ምን ማለት ነው ለስኳር በሽታ ነፃ የሆኑ ምግቦች? ስኳር በሽታ ነፃ የሆኑ ምግቦች ማለት እንዲሁ እንደ ምሳሌ ብንወስድ በእንግሊዝኛው ፍሪ ፉድስ ፎር ዳያቢቲስ ይባላሉ። ምንድን ናቸው? የስኳር በሽታ ያለባቸው ሰዎች በነፃነት ሊመገቧቸው የሚችሉ ስኳሬን ከፍ ያደርገዋል ወይም መድኃኒት መውሰድ አለብኝ ብለው ሳይሰጉ በነፃነት መብላት የሚችሏቸው ግን እነሱም ቢሆኑ ገደቦች አሏቸው፣ እነሱ ምግቦች ማለት ናቸው። ሰው በቀላል አነጋገር የስኳር በሽታ ያለበት ሰው ከሀያ ካሎሪ ያነሰ ወይም ደግሞ ከአምስት ግራም ያነሰ ካርቦሃይድሬት የያዘ ምግብ ወይም መጠጥ ከሆነ በነፃ መመገብ ይችላል ማለት ነው። ሳይሰጋ የስኳር መጠንን ከፍ ያደርግብኛል ብሎ ሳይሰጋ እነዚህ አነስተኛ ምግቦች በመለወጫ ስርዓት ወይም ደግሞ ካርብ ቱ ኢንሱሊን ሬሽዮ ብለን የምንለውን ነገር ውስጥ አይካተቱ። ምክንያቱም ቁጥራቸው ትንሽ ስለሆነ ብዙውን ጊዜ ኢንሱሊን ቦለስ ስናደርግ ለአንድ ወደ 20 ግራም ካርቦሃይድሬት አንድ ዩኒት ኢንሱሊን ወይም ለ15 ግራም ካርቦሃይድሬት አንድ ዩኒት ኢንሱሊን ብለን እንላለን። እነዚህ ግን በዛ ስርዓት ውስጥ አይካተቱም። በሚዛናዊነትም ትንሽ ጤናማ ስለሆኑ ብዙ የሚያሰጉን ምግቦች አይደሉ ማለት ነው። በተለይ ለመክሰስነት በጣም ተመራጭ የሆኑ ምግቦች ናቸው። በምሳ ቁርስ፣ ራት መሀል መክሰስ መቆያ ቢያስፈልገን እነዚህን ምግቦች መመገብ እንችላለን ማለት ነው። ለምሳሌ ያህል የስኳር በሽታ ያለባቸው ሰዎች በቀን ከሶስት የሚበልጡ ነፃ ምግቦችን መመገብ የለባቸውም። ገደቦቹ እነዚህ ናቸው ማለት ነው። እንዲሁም በደም ውስጥ ያለው የስኳር መጠን እንዳይጨምር በተቀራራቢ ሰዓት መሆን የለባቸውም። እነዚህ ነገሮች አራርቀን ነው የምንበላቸው፣ ምክንያቱም ነፃ ናቸው ስለተባሉ ምንም አይነት ኮምፕሊት ዚሮ ኤፌክት አላቸው ስኳራችን ላይ ማለት አይደለም። የተወሰነ ኤፌክት ያሳያሉ፣ ግን እንዲወስደን ያለ ለምሳ የወሰድነው መድኃኒት እነሱንም ደግሞ ወይም ደግሞ ለራት ከቁርስ በፊት የወሰድነው መድኃኒት እነሱንም ፕሮሰስ ለማድረግ በቂ ስለሆነ ነው። ግን ደግመን በብዛት የምንበላቸው ከሆነ ተቀራራቢ ሰዓት የካርቦሃይድሬት መጠናቸው የካሎሪ መጠናቸው ከፍ ስለሚል የስኳር መጠናችንን ይቀንሳሉ ማለት ነው። ስለዚህ ገደቦቹ ምንድን ናቸው? የመጀመሪያው በቀን ከሶስት ሰርቪንግ በላይ እነሱን መመገብ አንችልም። እንዲሁም ደግሞ ሰዓታቸው ቢያንስ ከስድስት ሰዓት ጋፕ ኢንቢትዊን ሊኖር ይገባል ማለት ነው። እነዚህ ምግቦች ታዲያ ምንድን ናቸው? እንደ ለምሳሌ ያህል የጠቀስኳቸው እነዚህ ናቸው፣ ግን ብዙ አሉ። ሊንክ ዲስክሪፕሽን ላይ እተዋለሁኝ። እሱን ሊንኩን ክሊክ ስታደርጉ በጣም በርካታ የምግብ ዝርዝሮች ይሰጧችኋል። እነሱን አይታችሁ ለእናንተ የሚያስፈልጋችሁን መምረጥ ትችላላችሁ። እንደ ቆስጣ ያለው እንጉዳይ ወይም መሽሮም፣ ዝኩኒ፣ ቡና ወይም ሻይ፣ አንድ ስኒ ጥሬ ጎመን ሊሆን ይችላል። በጣም ጣፋጭ ያልሆነ ከረሜላ፣ አንድ ከረሜላ፣ አንድ ኩባያ ኪውከምበር ወይም ኪያር እንደምንለው፣ አንድ ስኒ የሰላጣ ቅጠል። ሰላጣ መብላት ከፈለገን እነሱ አሁን ቲማቲምንም
ቃሪያውንም ሽንኩርቱንም ያጠቃልላል። አንድ ስኒ የሆነ ሰላጣ ወይም ደግሞ ስኳር የሌለበት ማስቲካ፣ እነዚህን የመሳሰሉ ነገሮች በነፃነት መብላት እንችላለን ማለት ነው፣ ሳንሰጋ። እንዲሁም ደግሞ ቬጅትብልስ የምንላቸው ወይም ከምንላቸው ፍሪ ፉድስ፣ ለምሳሌ ስታርች ቬጅትብልስ ሁላችንም እንደምናውቀው ስኳራችንን የሚጨምሩ ናቸው። በምግብ ሰንጠረጁ ላይ ስንሄድ ሁሉ እነሱ የሰሃናችን አንድ አራተኛውን ብቻ ነው የሚይዙት እና እንደ ፍሪ ፉድ ቢቆጠሩም እነዚህ ነገር ግን መጠናቸው በጣም ያነሰ መሆን አለበት። ለምሳሌ እንደነ ሽምብራ፣ አተር የመሳሰሉት፣ ፒስ፣ እነ ካሮት፣ ቢትስ፣ ቀይስር፣ ስኳሽ ደግሞ እንደ ዱባ እነሱን የመሳሰሉትን መመገብ እንችላለን። ግን ከግማሽ ኩባያ በላይ መሆን የለባቸውም። ምክንያቱም ከዛ በላይ ከሆኑ ስኳር መጠናችንን ስለሚጨምሩት ማለት ነው። እነዚህ ነው እንግዲህ ያሉት። ዛሬ የምንወስደው መረጃ ምንድን ነው? ያንን ሊንክ በመጫን በጣም በጣም ጠቃሚ የሆነ ሊንክ ነው። ይሄ ብዙ ኢንፎርሜሽኖችን ይዟል። የአሜሪካን ዳያቤቲክ አሶሲሽን እና የዓለም አቀፍ የምግብ ድርጅት ያዘጋጁት ሊስት ነው። በተለይ ለስለኛ ለስኳር ህመምተኞች እሱን ባማከለ መጠን ስለሆነ ይህንን ሊስት ለእርሶም እንደው በደንብ አድርገው ቢያውቁት ቢማሩት ስለ ብዙ ምግቦች ብዙ መረጃ ሊሰጡት ስለሚችሉ እንደዛ ያደርጉ። ለዛሬ ግን አትሊስት እንደው ለመክሰስ ወይም ደግሞ ለመቆያ የምንላቸውን ምግቦች ከነዚህ ሊስት ውስጥ ይምረጡና ባስፈለጉት ጊዜ ያለ ስጋት መብላት የሚችሏቸው ምግቦች አማራጮች እንዲኖሩት ያደርጋሉ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህንን ትምህርት ደግሞ በድጋሚ ለሌሎች ሼር እንዲያደርጉ ይጠቅማቸዋል ለሚሏቸው ሁሉ እንዲያስተላልፉ አደራ እላለሁኝ። እንግዲህ ከነገ ጀምረን ደግሞ አብረን ዱብ ዱብ እንላለን፣ እንንቀሳቀሳለን። ጤንነታችንን ደግሞ በፊዚካል አክቲቪቲ በደንብ አድርገን እንጠብቃለን ማለት ነው። በነገ ዕለት እስክንገናኝ ድረስ መልካም እና የተባረከ ቀን ይሆንላችሁ።